እግዚአብሔር ሆይ የጽድቅን መንገድ ፍለጋ በብዙ ተንከራተን ስለደከመን ዛሬ ይህችን ጸሎት በፊትህ እንጸልያለን። አቤቱ አምላካችን ሆይ ሰው በገዛ ፈቃዱ በገዛ ስራው አንተን የሚያስደስት መስሎት በብዙ መውጣትና መውረድ መካከል በኑሮ ውጣ ውረድ ልናስደስት ሞክረን አልተሳካለንም። እግዚአብሔር ሆይ አንተ ከዘመናት በፊት የተደሰትክበት መደሰትህን የጀመረ መደሰትንህም የቋጨ ልጅህ ክርስቶስ ኢየሱስ የምወደው ልጄ እሱ በሱ ደስ ይለኛል እርሱን ስሙት ያልከውን የልጅህን የክርስቶስ ኢየሱስን የህይወት ፍለጋ ልንከተል ዛሬ በፊትህ ይህችን ጸሎት እንጸልያለን። በገዛ መንገዳችን ልናስደስትህ አልቻልን። አንተ ደስ የሚያሰኝህን የህይወት ምልልስ ልናደርግ አልተቻለንም። እግዚአብሔር ሆይ የኃጢአት ጣር ሲከበን፣ አቤቱ እግዚአብሔር ሆይ ኩነኔ በላያችን ላይ በበዛ ጊዜ ታስበን ዘንድ ይህችን ጸሎት በፊትህ እናደርጋለን። ጌታ ሆይ ቃልህ እንደሚናገር በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ አለ ተብሎ በቃልህ እንደሚናገር አቤቱ አምላኬ ሆይ ዛሬ በክርስቶስ ኢየሱስ ብቻ በማመን የሚገኘውን ኩነኔ አልባ የሆነውን ህይወት ታጎናጽፈን ዘንድ እንጸልያለን። በገዛ መንገዳችን አላስደሰትንህም፣ ሞከርን። እግዚአብሔር ሆይ ስራችን ሁሉ እንደ መርገም ጨርቅ ሆነ ተገኘ። አንተ የምትደሰትበት ነገር ከኛ ሊወጣ አልተቻለም። እግዚአብሔር ሆይ አቤቱ መንፈስ ቅዱስ ሁላችን ኃጢአትን ሰራን፣ የእግዚአብሔርን ክብር ጎደለን። ነገር ግን አንተ በልጅ በክርስቶስ በኩል ባደረግከው ቤዛነት በኩል እንዲያው እንድንጸድቅ አቤቱ እግዚአብሔር ሆይ በእምነት ወደሚገኘው በደምህም በተደረገው ማስተሰሪያ ወደ ቀራኒው ንጉሥ ወደ ልጅህ ክርስቶስ ኢየሱስ ዓይናችንን ዛሬ እናነሳለን። እሱ በመስቀል ላይ የፈጸመው ሥራ አንዴና ለመጨረሻ ጊዜ የእግዚአብሔርን ቁጣ ያበረደው ያ የመስቀሉ ደም የእግዚአብሔርን ቁጣ ያበረደው ያ በመስቀል የተንከራተተው የእግዚአብሔር ልጅ እሱ ዛሬ ስለ እኔ መርገም ሆኖልኝ እሱ ዛሬ ያኔ ሞቴን ወሰደልኝ ብዬ በማመን ብቻ ወደሚገኘው የህይወት እረፍት ዛሬ እንድትመራኝ እንጸልያለሁ። አቤቱ አምላኬ ሆይ ቃልህ እንደሚናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ሁሉ አልፏል አዲስም ሆኗል እንደሚል እንድንቀበልህ ምክንያቱም ደግሞ ለተቀበሉት ሁሉ በስምህ ለሚያምኑ የእግዚአብሔርን የልጅነት ስልጣን ትሰጣቸዋለህ እንደሚል አቤቱ አምላኬ ሆይ በፊትህ ዛሬም ልንቀበልህ ልባችንን እንድትከፍት በሕግ ሥራ የተውተረተርንባቸው ጊዜያቶች ሁሉ አንተን ሊያስደስቱ ስላልቻሉ እኛንም እግዚአብሔር አምላኬ ሆይ ለጊዜ ስጋችንን ከመቆጠብ ውጭ እግዚአብሔር አንዳች ፋይዳ ያደላ ያላቸው ነገሮች በሕይወታችን ላይ ስላልተከናወኑ ነገር ግን አንተ በተደሰትክበት በልጅ በክርስቶስ ኢየሱስ በኩል ወደሚገኘው የጽድቅ መንገድ መርተህን ልጅህን በእኛ ላይ ስታየው ብቻ እንድንደሰት አቤቱ መንፈስ ቅዱስ ወደዚያ የሕይወት መንገድ እንድትመራን ልጅህም እንደተናገረ እግዚአብሔር አብ ወደ ወልድ ካልሳበው በቀር ወደ ወልድ የሚመጣ የለም እንደሚል አቤቱ እግዚአብሔር ሆይ ወደ ልጅህ እንድትስበን ወደ ልጅህ እንድታስጠጋን እንጸልያለን። ታላቁ ካህን ኢያሱ በእግዚአብሔር መላእክት ፊት በቆመ ጊዜ ያ ሰይጣን ሊከሰው በራሱ እንደመጣ አንተም እግዚአብሔር ሆይ ላዩ ላይ ያለውን ድፍራሙን ልብስ ሁሉ አውልቁለት ብለህ እንደተናገርክ አበሳህንም ከአንተ አርቅ ያለው ጥሩ ልብስም አለብሳለሁ ብለህ የተናገርክ ጌታ ብዙ በፊት ስንቀርብ የሚከስል የሚኮንነን ነገር ሁሉ በስቶብናል። ያንተ አንድ ቃል ያሳርፋል፣ ወገባችንን ቀና ያደርጋል። አበሳህን ካንተ አርቅ ያለው ጥሩ ልብስም አለብሳለሁ የሚለው ሕያው ቃልህ ያቆመናል። እግዚአብሔር ሆይ ጥሩ ልብሳችን ኢየሱስ፣ መታያችን ኢየሱስ በስጋው ባደረገው በደሙ ባደረገው በኩል ወደ እግዚአብሔር አብ የመግባት ድፍረት የሆነን ኢየሱስ፣ ጥሩ ልብሳችን ኢየሱስ፣ አበሳችን ያራቀ ኢየሱስ በዚህ እውነትና በዚህ ሕይወት ዛሬም በላይህ በፊትህ እንድንቀርብ እግዚአብሔር አምላኬ ሆይ እንድትረዳን እጸልያለሁ።
አቤቱ ባይምሮአችን ለሚቃጨው የክስ እግዚአብሔር ይድምጽ ሁሉ መልስ የሆነው የልጅህ ሥራ እሱም በእኛ ላይ ተጻፈውን የዕዳ ጽፈት ሁሉ የተዛዛት ሁሉ የሚቃወመን ሁሉ በገዛ ደሙ ከመንገድ ላይ ጠርቆ ባስወገደው በክርስቶስ ኢየሱስ በኩል በማመን የሚገኘውን የዘላለም ሕይወት እንድናገኝ እርዳን አቤቱ መንፈስ ቅዱስ ኃጢአት በበዛብን ጊዜ ሸክም ሁሉ በከበደን ጊዜ አይኖቻችንን ልታሳርፍ ወደምትችለው ወደ ኢየሱስ ክርስቶስ አይኖቻችንን ቀና እናረጋለን ተረከበን ጌታ ሆይ ሕይወታችን ያንተ ትሁን እንቀበልህ ልባችንን እናስፋልህ ስታንኳኳ በደጅ እንዳናስጠብቅህ ልባችን ቶሎ ይክፈትልህ ዛሬም ወደ ቤታችንና አብርሃንም እራትህን ብላ እግዚአብሔር ሆይ በአንተ የሚገኘውን የሕይወት ደስታ እንድናይ እድል ስጠን እግዚአብሔር ሆይ በአንተ በቀኝ ፍስሐ አለ ተብሎ እንደተባለ የሕይወት ደስታ ከአንተ ጋር ነውና አቤቱ በደስታህ ተቀበለን ክብርም ምስጋናም ሁሉ ለአንተ ይሆንልህ አሜን።